ኡስታዞች ሀብታሞች ናቸው የእስላም ኡስታዞች الحمدلله رب العالمين ኡስታዞቻችንን ሀብታም ያደረክልን ጌታ ምስጋና ይገባ ሰው እንዴት ሰው ሀብታም ሆነ ብሎ ሚዲያ ላይ ወጥቶ ይንጨረጨራል እንዴት ያለቅሳል ይሄ እኮ ግልጽ ምቀኝነት እኮ ነው ሂስት ወይም ጀለሲ የሚባለው ማለት ነው ይሄ ነው ሀገራችን እንዳታድግ አረንቋ ሆኖ ለስንት አመት ወደ ኋላ ሲጎትታት የነበረ ምቀኝነት እከሌ ሀብታም ሆነ ይሄ እኮ የፈጣሪ ስራ ነው ሀብታም የፈለገውን ያደርጋል የፈለገውን ዳህ ያደርጋል የፈለገውን ጤነኛ ያደርጋል የፈለገውን ታማሚ ያደርጋል የፈለገውን ረጅም ያደርጋል የፈለገውን አጭር ያደርጋል ለምን በፈጣሪ ስራ መግባት አስፈለገ በጣም ይገርማል እንዳንተ አይነቱን ሰው አምላካችን አላህ እንዳለው ቁል ሙቱ ቢገይዚኩም ነው የምንለው በንዴታችሁ ተንጨርጭራችሁ ሙቱ ነው የምንለው ሌላ ምን ምንድነው ኢጃዛ ቤት ይያለው ታመርኩኝ ለህክምና መውጣት አልችልም ነበር ከዛ ያሉት እንግዲህ ያው ሳውዲ ላይ እኮ በጣም ብዙ ኩፋሮች መከራ እየሆኑ ነው ለሙስሊሞችና የዘዋታ ቸርች ወሰዷት ቸርች ከወሰዷት በኋላ ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ቆያችሁ በተደጋጋሚ ቪዲዮ ሰራበታለሁ ይያልኩኝ የመረሰው አንድ አንገብጋቢ ጉዳይ አለ እሱ ምንድነው በአረብ ሀገር ኢጃዛ ቤቶች በተለይም በሳውዲና በዱባይ ኢጃዛ ቤቶች ውስጥ ጴንጤዎች የሳይኮሎጂካሊ ጨዋታ እየተጫወቱ ሴቶችን ጴንጤ ለማድረግ በየኢጃዛ ቤቱ ሙከይፍ ስር ቁጭ ብለው የሳይኮሎጂ ጨዋታ እየተጫወቱ ነው መጽሐፍ ቅዱስን ገልጠው የሚሰብኩ አይደሉም ማንንም ኢጃዛ ቤት ሴት ቢጃማ ስር የተደበቀ ወንድ ሁሉ መጽሐፍ ቅዱስን ገልጠህ ጴንጤነትን አታ አስተምርም ሳይኮሎጂካሊ ጨዋታ በመጫወት እንጂ በነገራችን ላይ ሳውዲ ላይ እኔ በአካል የማቃት ሴት ጴንጤ ሆናለች እንግዲህ ትዳር ፈለጋ ማለት ነው በየአረብ ሀገሩ ኢጃዛ ቤት ከስራም ለማረፍ የሚመጡትን ኢጃዛ የሚቀመጡትንም ሆነ ስርዓተ ቁጭ የሚሉትን ሴቶች የሳይኮሎጂካሊ ጨዋታ እየተጫወቱ ጴንጤ ለማድረግ የሚሰሩ በየኢጃዛ ቤቱ የተኮለኮሉ ሰዎች አሉ እንደሚታወቀው ሴቶች ለትዳር ትልቅ ፍላጎት ነው ያላቸው አገር ገብተው ጴንጤ አግብተው ሞቅ ያለ ትዳር እንደሚኖራቸው እንደዛ አይነት ሳይኮሎጂካሊ ነው የሚጫወቱባቸው ሳይታመሙም እንደታመሙ ሳይኮሎጂካሊ ጨዋታ ነው የሚጫወቱት መግቢያ ላይ ያለውን ቪዲዮ እንደታዘባችሁት ከሆነ ስትታመም ጸለይልሽ ኢየሱስ ነው ያደነሽ ብለው ባፍ በጂዶ አጣድፈው ጴንጤ እንዳደረጓትና ቀስቀስ ብላ እንደገና ያ ነገር ስተት እንደነበር አውቃ ሻሃዳ አሲዙኝ ብላ የመጣች ሴታችን አለችና እዚ ሳውዲ ላይ አንድ ኢጃዛ ቤት ጴንጤ ሆነች ያልኳችሁ ልጅ ኦርቶዶክስ ነበረች ሰለምኩ ብላ ሙስሊም አግብታ ያ ሙስሊም አረብ ሀገር ይልካታል አረብ ሀገር መጣ አንዱ ጴንጤ ባፍ በጂዶ ብሎ አግብቶ አስወልዳት ኒኳን እንኳን አላወረደችው ስለዚህ በብዛት አረብ ሀገር ያለች ሴት ለትዳር ትጓጓለች ሞቅ ያለ ትዳር ልጅ ወልዳ እፎይ ብላ የምትኖር ብዙ የምታስብ ሴት አለችና ይሄ ሳይኮሎጂካሊ ጨዋታ ነው የሚጫወቱትና ሴት እህቶቻችን ከጴንጤ ያነሰ ሳይኮሎጂካሊ ጨዋታ አይኖራችሁ ስትታመሙ አንጥሱ ካለ አንድ ሰው አሙሃል በቃ ኢየሱስ ያድናል እንጸልያለን ብለው ነው የሚያስገዱት እኔ ተማሪ ያለው ታመሚ ካልጸለይልሽ ሙተን እንገኛለን ያሉ ናቸው ኖርማሊ አንድ ሙስሊም ሴት ዘላ ክርስቲያን አትሆንም ጠቅለል ባለ መልኩ እንኳን አይደለም ጴንጤ ማለት ነው ምክንያቱም እንደ መጽሐፍ ቅዱስ አስተምሮ ሴት ማዕቀብ ነው የተጣለባት አዳምን ከገነት ያስወጣችሁ ሴት ናት ሰይጣን መጀመሪያ ያሳሳተው ሴትን ነው በእስልምና ሴትም ወንድም እኩል አምላካችን አላህ Subhanahu Wa Ta'ala ለመልካም ስራ ያዘናል እንጂ ሴትን ነጥሎ ማዕቀብ አይጥልባትም ስለዚህ ሴት በክርስትናና ማለትም ሴት በመጽሐፍ ቅዱስና ሴት በእስልምና ምን እንደሆነ ቀድማችሁ መረዳት አለባችሁ ማንኛውም ሙስሊም ሴት ታዝጄ ነው እንጂ ማዕቀብ አልተጣለብኝም ብላ ስለ ሃይማኖቷ መታቅ ሙስሊም ሴት ጠንካራ ሴት መሆን ያለባችሁ ማንንም ጴንጤ ኢጃዛ ቤት ሙከይፍ ስር ቁጭ ብሎ ሳይኮሎጂካሊ እንዲጫወትብሽ ነፍስሽን አሳልፈሽ አትስጪ ንቁ ያኒ ፕሊስ ስማርት ሆኑ ተናንተና ስለ ኢጃዛ ቤት በሰራሁት ቪዲዮ ስር የተኮመተ ኮሜንት ነው እንደዚህ ይላል ወላይ ሻርጃ ማቃቸው ሙስሊሞች ጴንጤ ሆነዋል ነው የሚለው እነዚህ ጴንጤ የሆኑ ሰዎች ይውጡና ሴት ልጅ በመጽሐፍ ቅዱስ ምን እንደምትመስል እስኪ ይንገሩን በነገራችን ላይ መጽሐፍ ቅዱስ ላይ ሴት ልጅ በፈጣሪ ማዕቀብ ተጥሎባታል በፈጣሪ ማዕቀብ የተጣለባት ለምንድን ነው አዳምን ከገነት ያወጣችው ሰይጣን ያሳሳተው እሷን ነው ከወንድ በበለጠ ሴት ልጅ ማዕቀብ ተጥሎባታል በእስላም ግን አዳምም ሔዋንም እኩል ነው የተሳሳቱት ሁለታቸውም ተጸጽተው አምላካችን አላህ Subhanahu Wa Ta'ala ይቀርብሏቸዋል ሁለታቸውንም መልካም እንዲሰሩ አዟቸዋል እንጂ በአዳምና በሔዋን ላይ በሰው ልጅ ላይ ማዕቀብ አልጣለም አምላካችን አላህ Subhanahu Wa Ta'ala መጽሐፍ ቅዱስ ላይ ስንሄድ ግን የሴት ልጅ ነው ወንድ ልጅ ማዕቀብ እኮ አይደለም የወንድ ልጅ ትንሽ ነው የሴት ልጅ ብዙ ማዕቀብ ነው የተጣለባት ብዙ የሆነው ምክንያት ምንድነው ሰይጣን እሷን ስላሳሳተው አዳም አልተሳሳተም እንደ መጽሐፍ ቅዱስ አስተምሮ ስለዚህ ማዕቀብና ትዛዝን እንኳን ለይተው ማያውቁ እኮ ናቸው እነዚህ በስሜት ለሙዚቃ ለመዝሙር ብለው በመዝሙር ተነሳስተው እንግዲህ እየተነሱ ጴንጤ የሚሆኑት ሀብታሞች ናቸው የእስላም
السلام عليكم ورحمة الله وبركاته. ديت قوياه شو زمركن بتكددوا كددوا عليه بزوجها شو حاسب أسكمت أشوال إني مراسي أنا حاسب لاسكمت ولا شو من دمت أكو تزمركن جنا كبر في دجمرو بمسلم مهابر سبلا يمي كتفنا يمسلم مهابر سبسم يمي أتفا بمسلم مهابر سبلا يمي واشنو وده في تمي كتلا المواشة الناس من ما تفاتو مالتنو عندي توقع ترى تعلى سم من دنو جيب بروتين لايتو لما بلاتن دامشوا عندنا عندن كي عندتو كور بلو ندسة يماشوا كلو زمركن مسلم ማህበረ ሰብለ መበታተን የተለያየ ስም የሚሰጥ አንዱን ጥሩ አንዱን ክፉ አንዱን ገደል የሚያደርግ ነው ዘመድኩን ሃይማኖት የማይገስጸው እድሜው የማያስተምረው ውሸታም ነው በነገራችን ላይ ጳውሎስ መልካም ነገር እንዲመጣ ክፉ አድርጉ ለእግዚአብሔር ክብር ስትሉ ዋሹ ስለሚል ያነ ነው በተግባር ያሳየን ያለው ዘመድኩን ከሱ ምንም የሚጠበቅ ጥሩ ነገር አንጠብቅም ለማንኛውም ኡስታዞች ቢሊዮነሮች ናቸው ያለ ውሸት ነው ቢሊዮነር ኡስታዝ የለም ቢሊዮነር ኡስታዝ ቢኖር ኖሮ በተለያየ ቦታ ወንድሞቻችን ሲራቡ ሚሽነሪ ፕሮቴስታንት በቆሎ ያዘለ ይሄደ እንካ በቆሎ ይሄን ሃይማኖት ተከተ አይላቸውም ነበር ይሄንን ቪዲዮ ለመስራት የፈለኩት ምንድነው ባለፈ አንድ ወንድም ለምንድነው እርዳታ አከፋፋ ሰብስባችሁ ለተራቦ ወንድሞች ማትደርሱት ስለው እኛ እንደዚህ አይነት እንጁ አንገባም እንኳን እነ ዘመርኩን ተውትና የራሱ ሙስሊሙ ማህበረሰብ አያስቀምጠንም ልክ ዘመርኩን እንደተቀደደው ሳይሰሩ ብራላቸው ይያለ በአደባባይ እንደሚያመው እንደሚወሸከተ ሁሉ ራሱ ሙስሊሙ ማህበረሰብ እንጁ ሰብስቦ የሚሰሩትን ሰዎች ቁጭ ብለው ብር ያመጡ ነው ይያሉ ስም ያጠፋሉ እንዲያውም ኡስታዞቹ ራሱ በዚህ ዙሪያ የተቸገሩ ሰዎች እንዳሉ ነው የንግድ ለመስራት የተቸገሩ ሰዎች እንዳሉ ነው ራሱ ሙስሊሙ ማህበረሰብ አንድ ኡስታዝ ቁጭ ብሎ ብር የሚያገኝ የሚመስላችሁ አሉ አንድ ኡስታዝ ቁጭ ብሎ ቃለ ራሱ እንዲል ብቻ ነው የሚፈልጉት ብር ከሰማይ የሚወርድላችሁ የሚመስላችሁ ሰዎች አሉ በኡስታዞች ዙሪያ በጣም አስጠሊታ ግንዛቤ ያለ በራሱ በሙስሊሙ ማህበረሰብ ማለት ነው እኔ ኢትዮጵያ ውስጥ ያሉ ኡስታዞች መመኝላችሁ ዘመርኩን እንደቀጠፈው ሰይጣኑ እንደቀጠፈው ቢሊየነር ሆናችሁ ተርበው በሚሽነሪ ወቀሎ የሚሸወዱት ወንድሞቻችን ተደርሶላችሁ አላችሁ እየተስፋ አደርጋለሁ ስሩ ቢሊየነር ሆኑ በነገራችን ላይ ሰርቶ ቢሊየነር ሆነ ኡስታዝ የለም ራሱ ሙስሊሙ ማህበረሰብ ራሱ ብር ከማህበረሰቡ የሚመጣለት የሚመስለው ኡስታዞችን የሚያማሰው አለ በዚህ ላይ መታችሁ ሙስሊሞች እንዳትንጫጩ ነገር ያለው እና እየታዘብነው ነው እንድዝም እናደርገውና ስሩ ሰይጣን የተናገረው እውነት ያደርግላችሁ በነገራችን ላይ ቢኒየነር ኡስታዝ ቢኖር ኖሮ ወለጋ የፕሮቴስታንት ምድር ነው ተብሎ ከወለጋ የወሎ ኦሮሞዎች አማራዎች አርጎባዎች የተገደሉ የቲሞች አሉ እነሱን ያሳድጉ ነበር ግን ቢሊየን ያለው ኡስታዝ السلام عليكم ورحمه الله وبركاته ዳሪ አንድ ሁለት ትሪት ይዤላችሁ ቀርብ ያለው አላህ ሰምተህ ከመንጠቀመት አላህ ያድርገ ማለት ነው ይሄ ሐዲስ በጣም ወሳኝ ነው ايه حديث ما نصحي انه عبد الله ابن عمر يتذكر حديثه الله ملكان بوغسراو دلتنا ما انه عبد الله ابن عمر منالو رايت رسول الله صلى الله عليه وسلم يطوف بالكعبه رسول الله صلى الله عليه وسلم ايواچون يالو رسولن ايواچون من كعبان طواف سيادرغو كذاس ويقولوا سيلو نبر ما الرسول ما انه ما اطيه بكي واطيه بريحكي انچ كعباوي منني امارش يانچ سم اذا منني يا امارا نو وأذمك وأذم حرمتك منني الله علاك عشانچن منني كبرشنس علاك والله منني يا مرشلش من ما اداش منني اماره منني الله علاك عش كبرشنم دمو الذي منني الله علاكو كذا واقطرو والذي محمد والذي نفسي محمد بيدي يا محمد نفس بيجو بونو الله املالو لحرمه المؤمن اعظم عند الله حرمه منك يا مؤمن كبر ያንድ ሙእሚን ክብር ግን አላህ ዘንድ ካንቺ የበለጠ ክብር ይበልጣል አሉ ነብይ ሰለላሁ ከአባን ካወደሱ በኋላ የሷን ክብር ምንነት ከገለጹ በኋላ እጅ ነፍሴ በእጅ ባለችው አላህ ምን አለው የሙእሚን ክብር ግን ካንቺ ይበልጣል አሉ ሱብሃንአላህ ዛሬ ሙስሊም ሆኖ ከአባን ለዛ ያላህ ቤት ማነው ለሜ ስንት የሚጎጎ አለ እሱ ዲፌንድ ለማድረግ እሞታለን ለክብሩ እሞታለን ለሐረሜን እሞታለን አረለን ያው እንኳን እሱ ላይ ችግር እንዲፈጠን ለማዘዝ ይቀርና ማን ነው ነገር ግን ከዛ የበለጠ ክብር ላለው ሙእሚንን ግን ማን ነው በየቀኑ ስንቱን ነው እየሰበርን ያለው ቀልቡን ስንቱን ከካዕባ የበለጠ ክብር ያለውን የአላህን ባሪያ ማን ነው ስለዚህ ወንድሙናችሁት እቱቼ እንጠንቀቅልማት ያለው والله እንጠንቀቅ ስንቶቻችንን ምናቀው የሙእሚን ክብር ከአላህ ዘንድ ነው ከካዕባ እንደሚበልጥ ደሞ ስንቶቻችን ደሞ አንዳንዱማ ማን ተፈትኖበት በየቀኑ ቀልብ ካልሰበረ ይሶን የሶሊ ቀልብ ካልሰበረ የማይሆንለት አለ والله እና ያ ማኑ በእኛ ህይወት ላይ በእኛ ቀልብ ላይ የሚያመጣው ዳሜጅ والله ቀላል አይደለም
በሌላ ሀዲስ ላይ ማን ነብይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት ማነው አርሪባ ኢስና ወሰብኡና ባባን أذناها مثل إثنان رجل أمه وأربع ربا استطالة الرجل في إرد الأخي ربا كسامانيا ربا ما أنه كسامانيا كسابة ولد كرشاب بلاي اللاتشو تنشو كنسوس تنشو سو يو كنادقا متنيا ما سونا على تلقو قن يوند من كبر ما قدفنا على سبحان الله تلقو ربا لأي سوري بانكي بقبتو ربا بلا منام كان يتريجن منه أو السم يتريجن منه مطفونه كبير زنونه قل يوند من كبر ويا أذن كبر جمانه ما غدف سو كذاب لا تنو الله يطبق أنت قرامات هالله